ቲኒ ቷናቴ በሞላ ጎዳና ባልጠበበ ድንበር በዘድ ገመድ ታግዳ ነፃ ነኝ ትላለች መንገነት ያሰረው ባሪያ ትውልድ ወልዳ። ተነስተልኝ አዲሶት ወዳጆች እንዴት ስንበታችሁ? እንግዲህ ከጳጉሜ 6 ምሽት ጀምሮ በጣም አነጋጋሪ የሆነ የመጣው ነገር አንድ ነገር አለ። ስለሱ ልናወራችሁ ነው የመጣነው። ገጣሚ ህሊና ደሳለኝ ለአዲሱ አመት አጥቢያ የማጀት ስር ወንጌል የሚል ግጥም አቅርባ ነበር። ሁን ትሉ አከራካሪው ነገር ምንድነው? የማጀር ስር ወንጌል ላይ የመንጋ የሚል ቃል ተጠቅማ ቄሮንና የኦሮሞን ህዝብ ሰድባለች የሚል ነው እንግዲህ ትልቁ ክርክር። ሌላው ደግሞ ምንድነው? ዳንኤል ክብረት ነው የጻፈላት ይህን ግጥም ይላል። እሱ ምን በሙሉ ውሸት ነው። ለምን የዛሬ 6 እና 7 ወር ይህን ግጥም አቅርበዋለች በራሷ። ልጅቷ ደግሞ ሰው የምትፈልግም አይነት ገጣሚ አይደለችም። በጣም ጊፍትድ የሆነች ገጣሚ ናት። በመጀመሪያ ህሊና ደሳለኝ ይህን ግጥም በአንድ አፍታ ሚዲያ የዛሬ 6 ወር አካባቢ አቅርበዋለች። እንደውም ይህን ግጥሙን ብቻ ሳይሆን የተለያዩ ግጥሞቿን ከደስ የሚል ኢንተርቪው ጋር በአንድ አፍታ ሚዲያ ቀርባ ያላትን አስተዳደጓን፣ ግጥም እንዴት እንደጀመረች፣ ምን አይነት ግጥም እንደምትወድ፣ ስለ ህይወቷ ሙሉ የተለያዩ ነገሮችን አንስታ ደስ የሚል ውይይት አድርጋለች። የዛሬ 6 ወር አካባቢ ማለት ነው። እዚህ ኢንተርቪው ላይ ይሄንን የማጀት ስር ወንጌል የሚለውን ግጥሟን አቅርባለች እና ሌሎችንም ግጥም ጨምራ ማለት ነው። ከዛም ደግሞ እኔ ያወቅኳት ጥበብ ፋና ላይ ደረጀ ኮሜዲያን ደረጀ ጋብዟት ይሄንን ግጥም የማጀት ስር ወንጌል ቤተክርስቲያን ያነበበችውን ግጥም የዛሬ 4 ወር አካባቢ በፋና ጥበብ ፋና ላይ አቅርባዋለች። ስለዚህ እንዴት ነው መንጋ የሚለውንስ ቃል ስንት ቦታ ተጠቅመዋለች እዚህ የማጀት ስር ወንጌል የሚለው ግጥሟ ላይ ብዬ ግጥሙን ሙሉ በሙሉ ጽፌዋለሁ እና ምን ያህል ቦታ ላይ ነው ይሄ መንጋ የሚለውን ቃል የተጠቀመችው ብዬም በጥሞን አዳምጨው ወደ 6 ቦታ አካባቢ መንጋ የሚል ቃል ተጠቅማለች እና እስቲ እሱን በዝርዝር ግጥሙን እያሰማኋችሁ ላንብብላችሁ። በመጀመሪያ እንግዲህ እንደዚህ ይላል። ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ የሚያጋድል ህዝብ የመሆን መንጋይ እንዳን በማሰብስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ ያሻህም ከህሊናህ በላይ። ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ ባንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፈቅር ድልድይ ታበጃለህ። ብቻን ከመጥገብ አብሮ መራብ ነው ሰው የሚሆን ውበት። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ አያሻህም ከህሊና በላይ። ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፋቅር ድልድይ ታበጃለህ ነው የሚለው። እንግዲህ የራሳችን ህሊና ካለን እረኛ አያስፈልግም፣ መሪ አያስፈልግም። አንተ ራስህ መሪ ነህ። ከመንጋነት ስትገነጠል ለራስ ማሰብ ስትጀምር መሪም አያስፈልግም ነው የራስ ህሊና ካለ። ስለዚህ አንተ በራሱ መሪ ነህ ነው የሚለው የመጀመሪያው እንግዲህ ትርጉሙ። እዚህ ላይ እንግዲህ ምንም አይነት የኦሮሞን አክቲቪስት እንደውም የሚነካ ወይ ደግሞ ቄሮን የሚል ምንም ነገር አላለችም። ሁለተኛው ላይ ደግሞ እንደዚህ ይላል። ምስኪኒቷ እናቴ በሞላ ጎዳና ባልጠበበ ድንበር በዘድ ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን። ምስኪኗ እናቴ በሞላ ጎዳና ባልጠበበ ድንበር በዘድ ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ ትላለች። እንግዲህ እዚህ ጋር ባሪያ ትውልድ ወልዳ ነው ነፃነት ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። ባልጠበበ ድንበር በዘር ገመድ ታግዳ እንግዲህ ቦታው ሳይጠበን አገሪቷ ሳትጠበን እርስ በርሳችን ተከፋፍለን
በዘር ገመድ ታስረን ነው ዛሬ እንደዚህ አይነት ችግር ውስጥ የገባ ነው። ይሄንንም እኮ ግልጽ እኮ ነው አይደል እንዴ? የህዋት ወይ ደግሞ ቲፒኤልኤፍን እኮ የምንለው የነበረው ዘረኛ መንግስት ነው፣ ለራሱ ዘር ነው የሚያዳለው። ፌደራሊዝሙ ተክለየ ፌደራሊዝም አልተጠቀመም፣ ፌደራሊዝሙ ለራሱ መገልገያ ነው ያደረገው ይላል። የተለያዩ ሮም አክቲቪስቶችም የቲፒኤልኤፍን የዘረኛ የሆነ ሲስተም እንደሆነ ሲናገሩ ነበርና ነጻነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ ማለት በራሱ ያምሮ የማይመራ በራሱ አስተሳሰብ የማይወራ ትውልድ አፍርታ እንዴት ነው ነጻ የምትሆነው ነው። ስለዚህ በሌላ ሰው አስተሳሰብ የሚመራ ሰው ባሪያ ነው። ምንም እኮ ይሄ ግልጽ ነው። በመንጋነት የሚመራ ወይ ደግሞ በራሱ አስተሳሰብ የማይመራ ባሪያ ነው። ሌላ እንግዲህ ምንም መልእክት የለውም እዚህ ጋር። በሶስተኛ እንደው ግጥሙን ስሙት እዚህ ጋር ምን እንደሚል። ገሉ የመንገስ ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ የነዱት በመንጋ ያሰበ ነጻነት እንዴት ነው? ነጻነት ምርጫ ነው። አምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ ነጻነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነጻነት ገዳም። ገሉ የመንግስት ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ የነዱት በመንጋ ያሰበ ነጻነት እንዴት ነው? ነጻነት ምርጫ ነው። አምሮ ቢደላደል ጥፋት ያመነኑ የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ ነጻነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹሹም ቢደምቁም ራስን መቀበል ራስን መምሰል ነው የነጻነት ገዳም ይላል። እንግዲህ የመጀመሪያው ካነበብኩላችሁ ገሎ የመንገስ ጥማት ይሄ እንግዲህ የተለያዩ የኦሮሞ አክቲቪስቶችም ጠቅላይ ሚኒስትሩ ራሳቸው ማንንም ሰው እዚህ ሀገር አንዱን ገሎ አንዱን መንገስ አይችልም ይሄንን በሙሉ እንደም ብርጋዴር ጄኔራል አሳምነው ጽጌን የሚያመለክት ስንም ይመስለኛል። ገሎ የመንግስት ጥማት ብሎ የተለያዩ የመንግስት አካላትም ሆኑ ጠቅላይ ሚኒስትሩም እንዲሁም የተለያዩ የኦሮሚያ ኦሮሞ የኦሮሞ አክቲቪስቶች ካሁን በኋላ አንዱን ገሎ ስልጣና ይዝብ የሚል ራሱ አቶ ጁዋርም በዚህ ዙሪያ ላይ የተለያዩ ኢንተርቪው ሰጥቷል። ስለዚህ ቄሮ ገሎ አልነገሰም እኔ እንደሚገባኝ ከሆነ ፋኑም ገሎ አልነገሰም። ይሄ ዳይሬክትሊ እንደውም ብርጋዴር ጄኔራል አሳምነው ጽጌን የሚነካ እና የሱን ሐሳብ በሙሉ በሙሉ ያለ ራሳቸው ሐሳብ የሚከተሉትን አካላት የሚነካ ነው እንጂ ጭራሽ ቄሮ ጋር የሚሄድ ነገር አይደለም። እንግዲህ አራተኛውና የመጨረሻው ምንድነው የሚለው? በጭፍን ከመሮጥ አስቦ ማስገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በድፍን ግልብ የሚያጋድል ህዝብ መሆን መንጋይ እንዳን በማሰብስር እንፈወስ በሰውነት ጸበል እንዳን ከእግዚአብሔር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቅ አያደርስም። በጭፍን ከመሮጥ አስቦ ማዝገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በድፍን ግልብ የሚያጋድል ህዝብ የመሆን መንጋይ እንዳን በማሰብስር እንፈወስ በሰውነት ጸበል እንዳን ከእግዚአብሔር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ለጽድቅ አያደርስም። ለራሳችን በማሰብስር እንፈወስ በሰውነት ጸበል እንዳን ለማለት ፈለጋችሁ የራሳችን ኢንዲቪጁዋል የሆነ ቶት ይኑረን፣ ያ ነገር ነው ነጻ የሚያወጣን። ይቅር ካላልን ልባችንን ሳንመልስ ለንስሐ ብንሮጥ ምንድነው መጽደቁ እኮ አይኖርም ነው። የእግዚአብሔር ጋይዶ ማልቀሱ መጀመሪያ ልብን ሳይመልሱ ትርጉም የለው የሚል መልእክት ነው እዚህ ጋር እንግዲህ አስተላልፈችው። እንግዲህ ይሄ ነው በቃ ይሄ ነው እንግዲህ። እኔ አይገባኝም አንዳንዴ በአዲስ ዓመት እኔ ስትራቴጂ ነው ብዬም አስባለሁ አንዳንዴ። ላይክ የተለያዩ አክቲቪስቶች የራሳቸው የሆነ አጀንዳ ስላላቸው ሪሊ ዚት ስትራቴጂም ብዬም አንዳንዴ ራሴን እንድጠይቅም ያደርገኛል። ህሊና በግጥሙ ያልነካቸው አካል የለም። ሁላችንም በለራሳችን የማናስብ በስሜት የምንነዳ የግል አስተሳሰብ የሌለን ሰዎችን በጠቅላላ ነው መንጋ ብላ የሰደበችው ወይ ደግሞ የነቀፈችው። ስድብ ሲያነቀ ስራዋም ነው መንቀፍ።
አርቲስት ስለሆነች እንጂ ኦሮሞን ህዝብ ወይ ደሞ ቄሮለም መንጋብላ አልተሳደበችም በፍጹም። ምንም ከቄሮ ጋር ከኦሮሞ ህዝብ ጋር የሚያገናኝ ነገር አይደለም ይጻፈችው። ልጅቷ 12 ያክል ተማሪ ናት፣ ጥሩ ገጣሚ ናት። ለታስተራልፍ የፈለገችው የራሷ መልእክት አለ። ከዚህ ዘለለ እንግዲህ ራሷን መጀመሪያ አርቲስት ገጣሚ ህሊና ደሳለኝን ጠይቆ ይሄን ግጥም ለማን ይጻፍሽው ለምን ጻፍሽው የሚለውንም ነገር በግልጽ ጠይቆ እሷ እንድታብራራው ማድረግ ነው እንጂ ይሄን ያህል ቁጣ አስነስቶ ጠቅላይ ሚኒስትሩ መውረድ አለበት ከሌ መባረር አለበት ብሎ ባለብን ችግር ላይ ሌላ ችግር መፍጠር ህዝቡን ይሄን የዋህ ህዝብ ወደማይሆን ነገር ለመክተት መጣር እኔ ሌላ አጀንዳ ነው ይመስለኝ ላይክ የታሰበ አጀንዳ ነው ይመስለኝ። ምናልባት ፐርሰናል የሆኑ ነገሮች ተፈልጎ እነዛ ነገሮች ሳይሟሉ ቀርተው እንደ ምንድነው ይባለው እንደ በቀል ነገር አስነሳባለው አይነት ነገር ነው የሚመስለውና እኔ ህሊና ግጥም ላይ የዚህ የማጀት ስር ወንጌል ላይ ምንም አይነት የሆነም ቡድን መርጦ የተችበት ወይ ደግሞ ያንቋሸሸበት ነገር አላገኘሁም። ሁላችንንም የራሳችን አስተሳሰብ የሌለን ሰዎች ነው የነቀፈችው መንቀፈም ስሯ ነው። እኔ እንግዲህ እንደዚህ ነው የተረዳሁት ግጥሙን። እናንተስ እንዴት ነው ግጥሙን የተረዳችሁት? አዲስ አውቶች ነን፣ ሼር ሰብስክራይብ ላይክ አድርጉን። እስቲ እንዴት እንደተረዳችሁት እናንተ ደግሞ ኮሜንት በማድረግ እንወያይበት። ይህንን ቪዲዮ ሰራ ማንንም አካል የትኛውን ቡድን ለመደገፍ ወይ ለመንቀፍ አይደለም። ይሄ ራሴ አመለካከት ነው። ይሄን እንደ ግጥሙን በዚህ መልኩ ስለተረዳሁት ነው። አመሰግናለሁኝ። መልካም ጊዜ ሆነላችሁ በእያላችሁበት። ቻው።